ሰላም ጤና ይስጥልኝ የተወደዳችሁ ውድ የቶም ቲዩ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። የዛሬ መረጃ የምንዛሪ መረጃ ነው። በዚህም የምንዛሪ መረጃ የተለያዩ ሀገራትን የብር ኖቶችን የምንመለከት ይሆናል። አንዳንድ የቀነሱ ሀገራት የብር ኖቶች አሉ፣ ልክ እንደ የቱርኪሽ ሌራ እንደዚሁም ሌሎችም አሉ። እንደዚሁም ደግሞ አብዛኛዎቹ ማለት ይቻላል ከባለፈው ሳምንት ካቀረብኩላችሁ ጭማሪ ያሳዩ አሉ። እነዚህም እንግዲህ የብር ኖቶችን ሁሉንም እንመለከታለን። የዩናይትድ አረብ ኤምሬትስ ድርሃምን፣ የሳውዲ ሪያልን፣ የኳታር ሪያል፣ የኩዌት ዲናር፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር፣ ዶላርን፣ ኢሮን፣ ፓውንድ ስተርሊን፣ እንደዚሁም የሳውዝ አፍሪካን፣ የቻይኒስ ገንዘብን፣ የቱርኪሽ ሌራ፣ ሁሉንም የብር ኖቶችን እንግዲህ የምንዳስስ ይሆናል። የትኛው ነው የጨመረው፣ የትኛው ነው የቀነሰው፣ በአጠቃላይ እንግዲህ ከባለፈው ሳምንት ካቀረብኩላችሁ ጋር እያነጻጸርን ሁሉንም እንመለከት ይሆናል። እስከ መጨረሻው ተከታተሉት። እሺ፣ በቀጥታ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን ሰብስክራይብ አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ የምንዛሪ መረጃ ነው። በዚህም የምንዛሪ መረጃ የተለያዩ ሀገራትን የብር ኖቶችን የምንመለከት ይሆናል። በየሁለት ሳምንት ወይም በሳምንት ያለውን ልዩነት እንግዲህ በዚህ ዩቲዩብ ቻናል በተደጋጋሚ የምንዛሪ መረጃዎችን ወደ እናንተ ሳደርሳችሁ ቆይቻለሁ። ዛሬም እንግዲህ ከባለፈው ሳምንት ያለውን ልዩነት የምንመለከት ይሆናል። በዚህም እንግዲህ የዩናይትድ አረብ ኤምሬትስ ድርሃምን፣ የሳውዲ ሪያልን፣ የኳታር ሪያል፣ የኩዌት ዲናር፣ የኦማንን ሪያል፣ እንደዚሁም የጆርዳን፣ የባህሬን፣ የዶላርን፣ ኢሮን፣ ፓውንድን፣ የሳውዝ አፍሪካን፣ የቻይኒስ ገንዘብ፣ እንደዚሁም የቱርክ ሌራን፣ አጠቃላይ እነዚህን የምንመለከት ይሆናል። የትኛው የገንዘብ አይነት ነው የጨመረው በዚህ ሳምንት ወይም የቀነሰው የሚለውንም አብረን የምንመለከት ይሆናል። ስለዚህም ውድ የቶምቲ ቤተሰቦች ከመጀመሪያው ስንጀምር ከዩናይትድ አረብ ኤምሬት ድርሃም ስንመለከት እንግዲህ ይህ መረጃ ሁልጊዜ እንደምለው ኦፊሻል የሆነ የባንክ መረጃ ነው፣ የብላክ ማርኬት አይደለም። እንደምታውቁት እንግዲህ ብላክ ማርኬት ከባንክ ያለው የተወሰነ ልዩነት ሊኖረው ይችላል። ነገር ግን እዚህ የምናቀርብላችሁ ትክክለኛውን የባንክ መረጃ ነው ማለት ነው። በዚህ መሰረት እንግዲህ አንድ የዩናይትድ አረብ ኤምሬት ድርሃም በአሁኑ ሰዓት እየተመነዘረ የሚገኘው በዛሬ ምንዛሬ ማለት ነው 13 ብር ከ19 ሳንቲም ሆኗል ማለት ነው በዛሬው ዕለት። ይህ እንግዲህ በባለፈው ሳምንት ቪዲዮን ሰርቼ የምንዛሪ መረጃ ሳቀርብላችሁ አንድ የዩናይትድ አረብ ኤምሬት ድርሃም የነበረው 12 ብር ከ56 ሳንቲም ነው የዛሬ ሳምንት። ነገር ግን በዛሬው ዕለት ቀን ጨምሯል ማለት ነው። ከፍተኛ ጭማሪ እያሳየ ነው ይሄድ ያለው። በዛሬው ቀን እንግዲህ 13 ብር ከ19 ሳንቲም ሆኗል ማለት ነው። ሌላው እንግዲህ አንድ የሳውዲ ሪያልን ስንመለከት የሳውዲ ሪያል ልክ እንደ ዩናይትድ አረብ ኤምሬት ሁላ ጭማሪ እያሳየ የመጣ የብር አይነት ነው። በዚህ መሰረት እንግዲህ አንድ የሳውዲ ሪያል በዛሬው ዕለት እየተመነዘረ የሚገኘው በባንክ አሁንም ለማስታወስ ያህል ብላክ ማርኬት አይደለም ወይም ጥቁር ገበያ አይደለም፣ ኦፊሻል የሆነ የባንክ መረጃ ነው እያደረስኳችሁ ያለሁት። ከባለፈው ሳምንት ካቀረብኩላችሁ በዚህ ዩቲዩብ ቻናል የዛሬውን የሳውዲ ሪያልን ስንመለከት አሁንም ጭማሪ አለው። በዚህ መሰረት እንግዲህ አንድ የሳውዲ ሪያል በዛሬው ቀን 12 ብር ከ92 ሳንቲም እየተመነዘረ ይገኛል። በባለፈው ሳምንት ስንት ነበር ብለን ስንመለከት የነበረው እንግዲህ 12 ብር ከ30 ሳንቲም ነው የነበረው። ይህም እንግዲህ ጭማሪ አሳይቷል። የሳውዲ ሪያል በአሁኑ ሰዓት በዛሬው ምንዛሪ 12 ብር ከ92 ሳንቲም እየተመነዘረ ይገኛል። ሌላው እንግዲህ የኳታር ሪያልን ስንመለከት የኳታር ሪያል በተመሳሳይ ልክ እንደ ሳውዲ እንደዚሁም የዩናይትድ አረብ ኤምሬት ድርሃም የኳታር ሪያልም ጭማሪ አሳይቷል። በዚህ መሰረት እንግዲህ አንድ የኳታር ሪያል በዛሬው ምንዛሪ 13 ብር ከ31 ሳንቲም ነው ማለት ነው። እንግዲህ የባለፈው ሳምንት አንድ የኳታር
ሪያል ስንት ነበር ብለን سنመለከት በባለፈው ሳምንት የነበረው የኳታር ሪያል እንግዲህ 12 ብር ከ68 ሳንቲም ነው የነበረው በባለፈው ሳምንት ባሁኑ ግን በዛሬ ቀን ግን ያለው አንድ የኳታር ሪያል ምንዛሬ ግን 13 ብር ከ31 ሳንቲም ነው ይሄም እንግዲህ ከፍተኛ ጭማሪ አሳይቷል ማለት ነው ሌላው የኩዌት ዲናር ነው የኩዌት ዲናር እንግዲህ እንደምታውቁት በጣም ጠንካራ የሚባል የብር አይነት ነው አለማችን ላይ ከሚገኝ ጠንካራ ከሚባሉ የብር አይነቶች ውስጥ አንዱ ነው በዚህ መሰረት እንግዲህ አንዱ የኳታር ሶሪ ይቅርታ አንዱ የኩዌት ዲናር በዛሬው ምንዛሬ እየተመነዘረ የሚገኘው 160 ብር ከ07 ሳንቲም ነው አንድ የኩዌት ዲናር በሀገራችን በብር 160 ከ07 ሳንቲም እየተመነዘረ ይገኛል እንግዲህ ከባለፈው ጋር ስናነጻጽረው የባለፈው ሳምንት በዚህ የዩቲዩብ ቻናል ሳቀርብላችሁ አንድ የኩዌት ዲናር የነበረው 153 ብር ከ23 ሳንቲም ነው የነበረው የዛሬ ሳምንት በፊት ማለት ነው ነገር ግን በዛሬው ቀን አንድ የኩዌት ዲናር 160 ብር ከ07 ሳንቲም ነው ይሄ ማለት እንግዲህ ወደ 7 ብር አከባቢ ጭማሪ አሳይቷል ይሄ በጣም ትልቅ ነው በሳምንት ውስጥ ይሄን ያህል ጭማሪ ስለዚህ የኩዌት ዲናርም ልክ እንደ ዩናይትድ አረብ ኤምሬት እንደ ሳውዲ እንደ ኳታር ሁላ ጭማሪ ያሳየ የመጣ የብር አይነት ነው ሌላው አንድ የኦማን ሪያልን سنመለከት በተመሳሳይ የኦማን ሪያልም ጭማሪ ያሳየ የመጣ የብር አይነት ነው በዛሬው ምንዛሬ እንግዲህ አንድ የኦማን ሪያል 125 ብር ከ88 ሳንቲም እየተመነዘረ ይገኛል በባለፈው ሳምንት ቪዲዮ ሰርች ሳቀርብላችሁ አንድ የኦማን ሪያል የነበረበት ዋጋ እንግዲህ 119 ብር ከ87 ሳንቲም ነው ማለት ነው በአሁኑ ሰዓት ያለው ልዩነት እንግዲህ አስሉት በጣም ትልቅ ልዩነት አለው ይሄም እንግዲህ በትንሹ ወደ 6 ብር በላይ ጭማሪ አሳይቷል የኦማን ሪያል ሌላው እንግዲህ አንድ የጆርዳን ዲናርን سنመለከት በዛሬው ምንዛሬ 68 ብር ከ35 ሳንቲም እየተመነዘረ ይገኛል አንድ የጆርዳን ዲናር የዛሬ ሳምንት ሳቀርብላችሁ እንግዲህ የነበረው አንድ የጆርዳን ዲናር 65 ብር ከ09 ሳንቲም ነው ይሄም እንግዲህ ጭማሪ ያሳየ የመጣ የብር አይነት ነው ስለዚህም አንድ የጆርዳን ዲናር 68 ብር ከ35 ሳንቲም እየተመነዘረ ይገኛል ሌላው እንግዲህ አንድ የባህሬን ዲናር سنመለከት እንግዲህ የባህሬን የጆርዳን የኦማን እና የኩዌት ቅድም እንዳልኳችሁ በጣም ጠንካራ የሚባሉ የብር አይነት ናቸው ምንዛሪያቸውም ከፍተኛ ነው ስለዚህ አንድ የባህሬን ዲናር በዛሬው ምንዛሪ እየተመነዘረ የሚገኘው 128 ብር ከ54 ሳንቲም ዛሬ እየተመነዘረ ይገኛል እንግዲህ አንድ የባህሬን ዲናር የዛሬ ሳምንት በፊት ቪዲዮ ሰራላችሁ የነበረበት ዋጋ 122 ብር ከ42 ሳንቲም ነው ይሄም እንግዲህ በአሁን ሰዓት ወደ አሁን እንግዲህ በዛሬው ምንዛሬ 128 ነው ይሄም እንግዲህ ጭማሪ አሳይቷል ማለት ነው ወደ 6 ብር አከባቢ በጣም ከፍተኛ ነው እንግዲህ በአንድ ሳምንት ውስጥ ይሄን ያህል ጭማሪ ማለት ነው ሌላው እንግዲህ የሀገራችን ኢኮኖሚም ሆነ በአጠቃላይ በሌሎች አረብ ሀገራትም በቤሩትም ላሉ ህቶቻችን እንግዲህ ዶላር ለሚጠቀሙ አጠቃላይ በአሜሪካም በአውሮፓም ላሉ አጠቃላይ እንግዲህ ዶላር በዛሬው ምንዛሪ ምን ያህል እየተመነዘረ ነው የሚለውን سنመለከት በዛሬ ምንዛሪ እንግዲህ 1 ዶላር 48 ብር ከ46 ሳንቲም እየተመነዘረ ይገኛል እንግዲህ ግልጽ ለማድረግ ይሄ መረጃ የባንክ ኦፊሻል የሆነ ምንዛሪ መረጃ ነው ወደናንተ እየደረስኩላችሁ ያለሁት የብላክ ማርኬት ወይም የጥቁር ገበያ አይደለም ስለዚህም በኦፊሻል የሆነው የባንክ ምንዛሪ አንድ የዩናይትድ ስቴትስ ዶላር 48 ብር ከ46 ሳንቲም በዛሬው ዕለት እየተመነዘረ ይገኛል ከባለፈው ሳምንት በዚህ ዩቲዩብ ቻናል እንግዲህ ሳቀርብላችሁ የምንዛሪ መረጃዎች አንድ የዩናይትድ ስቴትስ ዶላር የነበረበት ዋጋ 46 ብር ከ15 ሳንቲም ነው ይሄ እንግዲህ አሁን ጭማሪ አሳይቷል በአንድ ሳምንት ከ10 ቀን በላይ ቢሆነውም እንግዲህ ከ2 ብር በላይ
ጭማሪ ያሳይቷል ማለት ነው። ይህም ትልቅ ነው እንግዲህ በአጭር ጊዜ ውስጥ እንደዚህ አይነት ጭማሪ ማለት ነው። ሌላው እንግዲህ አንድ ኢሮን ስንመለከት በዛሬው ቀን አንድ ዩሮ የተመነዘረ የሚገኘው 54 ብር ከ72 ሳንቲም የተመነዘረ ይገኛል። ከባለፈው አንጻር ስንመለከት ትንሽ ልዩነት አለው። ባለፈውም 54 ብር ከ02 ነው የነበረው። ዛሬም 54 ብር ቢሆንም ነገር ግን 72 ሳንቲም ጭማሪ ያለው። ይሄ ማለት እንግዲህ የባለፈው 02 ሳንቲም ነው የነበረው 70 ሳንቲም አካባቢ ጭማሪ ያለው ዩሮ። ስለዚህም በዛሬው ቀን 1 ዩሮ 54 ብር ከ72 ሳንቲም እየተመነዘረ ይገኛል። ሌላው እንግዲህ 1 ፓውንድ ስተርሊንን ስንመለከት 1 ፓውንድ ስተርሊን በዛሬው ዕለት በኦፊሻል የሆነ በባንክ ምንዛሪ 64 ብር ከ34 ሳንቲም እየተመነዘረ ይገኛል። የባለፈው ሳምንት በዚህ ዩቲዩብ ቻናል እንግዲህ ሳቀርብላችሁ የነበረው 1 ፓውንድ ስተርሊን 63 ብር ከ33 ሳንቲም ነው። ዛሬ ግን 64 ብር ከ34 ሳንቲም ነው። ይሄ ማለት ኦልሞስት 1 ብር ጨምሯል ማለት ይቻላል ማለት ነው። ሌላው እንግዲህ አንድ የቻይኒስ ያን በዛሬው ምንዛሬ እየተመነዘረ የሚገኘው 7 ብር ከ61 ሳንቲም ነው። ይሄንን እንግዲህ በዚህ ዩቲዩብ ቻናል የዛሬ ሳምንት የቻይኒስ ያን ሳቀርብላችሁ ከነበረው ጋር ስናነጻጽረው የዛሬ ሳምንት በፊት 7 ብር ከ15 ሳንቲም ነው የነበረው አንድ የቻይኒስ ያን፣ በዛሬው ምንዛሬ ግን 7 ብር ከ61 ሳንቲም ነው። የተወሰኑ ሳንቲሞች ጭማሪ አሳይቷል የቻይኒስ ያን። ሌላው አንድ የሳውዝ አፍሪካ ራንድን ስንመለከት የሳውዝ አፍሪካ ራንድ በጣም በትንሽ ሳንቲሞች ቅናሽ አሳይቷል። ይህም እንግዲህ በዛሬው ቀን የአንድ የሳውዝ አፍሪካ ራንድ 3 ብር ከ04 ሳንቲም እየተመነዘረ ሲሆን የዛሬ ሳምንት ግን የነበረው 3 ብር ከ07 ሳንቲም ነው፣ ወይም 3 ሳንቲም ነው። በጣም ትንሽ ነው፣ ግን ዞሮ ዞሮ ቅናሽ አሳይቷል ማለት ነው። በተመሳሳይ መልኩ እንግዲህ አንድ የቱርኪሽ ሌራ እየቀነሰ የመጣ የብር ኖት ነው። በነገራችን ላይ ከዚህ በፊት እንግዲህ እየጨመረ እየሄደ የነበረው ነገር ግን አሁን በጣም ያሽቆለቆለ እየወረደ ነው የመጣው። አንድ የቱርኪሽ ሌራ በዛሬው ቀን 3 ብር ከ53 ሳንቲም ነው እየተመነዘረ የሚገኘው። በጣም ቅናሽ እያሳየ ነው። የዛሬ ሳምንት እንግዲህ በፊት በዚህ ዩቲዩብ ቻናል ቪዲዮ ስሰራላችሁ አንድ የቱርኪሽ ሌራ የነበረው 5 ብር ከ23 ሳንቲም ነው። ይህ ማለት እንግዲህ ከ1 ብር ከ50 በላይ ቅናሽ አሳይቷል የቱርኪሽ ሌራ እየቀነሰ ያለበት ሁኔታ ነው ያለው። በአጠቃላይ እንግዲህ ውድ የቶምቱዩብ ቤተሰቦች ያዳመጣችሁትን ይመስላል የምንዛሪ መረጃዎች። የዩናይትድ አረብ ኤምሬት ድርሃምን፣ የሳውዲ ሪያልን፣ የኩዌትን፣ የኳታር፣ የኦማን፣ የጆርዳን፣ የባህሬን፣ የቱርክ፣ የዩናይትድ ስቴት አሜሪካን፣ የኢሮን ፓውንድ፣ የቻይኒስ፣ የሳውዝ አፍሪካን አጠቃላይ እንግዲህ ሁሉንም ለመዳሰስ ሞክረናል። ኢትዮጵያውያኖች በሚገኙበት በአጠቃላይ ያለው ምንዛሬ ይሄ ነው። በዛሬው ቀን እንግዲህ እንደዚህ አይነት መረጃዎች በተለይ በቤት ውስጥ የሚሰሩ እህቶቻችን እንደዚሁም ደግሞ ኢንፎርሜሽን በቀላል ማግኘት የማይችሉ ብር ለመላክም እንደዚሁ ፕሮግራም ለማድረግ ለቤተሰብ ለበዓል ለመሳሰሉትን ጊዜ እንግዲህ ገንዘብ ለመላክም ፕላን ለማድረግ አጀስት ለማድረግ ለማቀድ ይረዳችኋል። ያለውን ልዩነት እንግዲህ በየሳምንቱ እየመጣው ማቀርብላችሁ ይሆናል። ይህ መረጃ እንግዲህ ለሌሎች እንዲደርስ እንደ ሁል ጊዜውም ላይክ፣ ሼር ማድረጋችሁን አትርሱ። አመሰግናለሁ።